ለስድስተኛው ሀገራዊ ምርጫ የሚሳተፉ መራጮችን ለመመዝገብ ከመጋቢት 16 እስከ ሚያዝያ 15 ድረስ መርሃ ግብር ተይዞለታል። የመራጮች ምዝገባ ሂደቱ ምን ይመስላል በሚል ኢቲቪ ወደ ተለያዩ የምርጫ ጣቢያዎች ተንቀሳቅሶ ተመልክቷል። በዚህም ጥቂት ሰዎች የምርጫ ካርዳቸውን ሲወስዱ ብንመለከትም የምርጫ ካርድ ለመውሰድ እየመጣ ያለው ህዝብ ቁጥር ግን ከሚጠበቀው አንጻር አነስተኛ እንደሆነ አይተናል። መሬን ለመምረጥ ሚያስተዳድረኛል በየምገምተው ፓርቲ ለመምረጥ ነው የተመዘገበው። እኔ በማምነው እንድመራ አገሪቷን ይመራልኛል ያስተዳድርልኛል በየ ማሰበው መንግስት ለመምረጥ ምርጫ መውሰድ ይግድ ነው። ያለ ምርጫ ይችን ሀገር ማንም ሰው ሊመራት አይችልም። ስለዚህ ምርጫ አስፈላጊ ስለሆነና ስለማምንበት ካርዴን ወስጄ በመብቴ ለመጠቀምና የምፈልገው ለመምረጥ ነው የመጣሁት። በየምርጫ ጣቢያው እንዳሉ አስተባባሪዎች አገላለጽ በቀን 50 መራጮችን ለመመዝገብ እቅድ የተያዘ ቢሆንም ባነጋገርናቸውና በተመለከትናቸው ጣቢያዎች ከፍተኛ የመራጮች ቁጥር በቀን ከ30 እንደማይሻገር አረጋግጠናል። ስራ ጀመርነው ቅዳሜ ከሰዓት ነው ወደ 8 ሰዓት ምናምን የጀመርነው። እስካሁን የመዘገብነው ሰው ወደ 76 ሰው ነው። 76 ሰው 40 ወንድ 36 ሴት ማለት አጠቃላይ 76 በቀን ቢያንስ አኛም እስካሁን እንትኑን አብሬጁን ብንሰራ 27 30 ምናምን ነው ከፍተኛው ማለት ነው። ይሄ ደግሞ ለሺ 1500 ትንሽ ያስቸግራል። ሰው በሚጠበቅ ደረጃ አይደለም። እንደውም ጠዋትና ማታ ነው አንዳንድ ሰው የምናገኘው እንጂ ቀንን ሙሉ እስከ 11 ሰዓት ተኩል ቁጭ ብለን ነው የምንውለው። ለቅስቀሳ ኃይልም ማስታወቂያ ባነሮችን ለጥፈናል። እዚህ የሚመጡትን ተመልሰው የሚሄዱትን ደግሞ ከአካባቢያቸው እንዲቀሰቀሱ ሰዎች መጥቶ እንዲመዘገቡ አሁን ክፍት ቦታ አሁን ቁጭ ብለን ስለምንውል በኋላ ወረፋ እንዳይሆን እንደዚህ አይነት ነገር እየሰራን ነው እንጂ ሰው የለም በጠበቅነው ደረጃም አይደል። እስካሁን ድረስ የሚዘገብናቸው 241 ሰዎች ናቸው። ሴት 135 ወንድ ደግሞ 106 መዝግበናል በ11 ቀን ውስጥ። እኛ ቢያንስ 50 ሰው ይመጣል ብለን እናስባለን። እንደዚህ ምርጫ ጣቢያ እንትን 1500 ሰው ይመዘገባል ተብሎ ታሳቢ አድርገናል። እኛ በቀን ቢያንስ 50 ሰው ብንመዘግብ ብለን ነው። ነገር ግን ማክሲመም አሁን የመዘገብ ነው 30 ሰው ነው። እስካሁን በቀን አንድ ከፍተኛ የሚባለው የመዘገብ ነው 30 ሰው ነው። ምርጫ ህዝቡ ይመራኛል ያስተዳድረኛል የሚለውን የሚመርጥበት እንደመሆኑ ሁሉም ህዝብ በምርጫ የሚወስንበትን ካርድ በተቀመጠለት ጊዜ ሊወስድ እንደሚገባው የምርጫ ካርድ ሲወስዱ ያገኘናቸው መራጮች ተናግሯል። ስትኖር መርጠህ በመታመነው መሪ መመራት ግዴታ ነው። የማንም ሰው ግዴታ ነው። ስለዚህ ወስዶ የሚመስለውን የሚያምነው መምረጥ ያለበት ይመስለኛል። ዝም ብሎ እኔ አልመረጥኩም አልተመረጥኩም ይባል ሳይሆን ሀሳብን ገልጸ መምረጥ ይሻላል እና መጥቶ ቢወስዱ ደስ ይለኛል። ይች ሀገር ዲሞክራሲያዊ የሆነ መንግስት እንድትመራ እያንዳንዱ ሰው መጥቶ የምርጫ ካርድ በመውሰድ የሚያምንበትንና ይጠቅመኛል ያስተዳድረኛል የሚለው መንግስት መመስረትና ማዋቀር፣ መንግስት ደግሞ በተሰጠው ኃላፊነት መሰረት የህዝብን ድጋፍ ካገኘና በህዝብ ከተመረጠ አገሪቱን በስርዓትና ዲሞክራሲያዊ በሆነ መንገድ ሊመራ ያስችለዋል። ስለዚህ መንግስት የህዝብ ድምፅ ማግኘት ስላለበት፣ ህዝቡ ደግሞ በኋላ ምርጫ ጣቢያ ከማለፉ በፊት አስቀድሞ መጥቶ ማድረግ የሚገባውን ማድረግ አለበት ብዬ ነው የማስበው። የመራጮች ምዝገባ ወደ መጠናቀቁ ሲቃረብ ከሚፈጠረው መጨናነቅ ለመዳን ህዝቡ ለመራጭነት የሚያበቃውን ካርድ መውሰድ እንዳለበት፣ የቅስቀሳና የማስተዋወቅ ስራውም በሚመለከታቸው አካላት ሊሰራ እንደሚገባው ያነጋገርናቸው ጠቁመዋል።